እኔ ዘልዛላ ሴት አይደለሁም። በነገራችን ላይ ልከኝ ልነጠፍልህ አይደለም፣ ባናት አይደለም፣ በፎቅ ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁ። ለእናንተ ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ዛሬ በተገረምኩበት ቪዲዮ በመልስ ምት መጥቻለሁ። እንግዲህ ለምለምና ቸሩ የደረሰበት ነገር በፍቅር እንደተከዳ ነው የሚናገረው። ነገር ግን የተንቢ ወይም ለምለም የማያዳግም መልስ ሰጥተዋለች። የማያደራደር የማያመናታ በቃ መልስ ነው ቁጭ ያደረገችለት ማለት ነው። ምንድን ነው የተከናወነው? ምንድን ነው የሆነው? ቸሩ ጋር ምንድን ነው የተፈጠረው ነው እስከ ዛሬ ድረስ ምንም አይነት የፍቅር ግንኙነት ሳትጠይቃት አንተ ፍቅሯ ውስጥ ገብተሃል ማለት ነው። ፍቅሯ ውስጥ ደግሞ ከገባህ እስከ ዛሬ እሷ ጋር መልስ አላገኘህም። እሱ የእኔ ነች ብለህ ብቻ ነው የምታወራው። ነገር ግን ብትልህም እኮ አንተ እሷን አላሳወካትም፣ አፈቅርሻለሁ ብላ አልተናገርክም። ሲቀጥል ደግሞ ለሚያፈቅሩት ሰው እንደዚህ አይነት አይባልም፣ መልስ አይባልም። አሲድ ነው ምደፋብሽ አይባልም። በቃ አሲድ እንዴት ነው? አንተ ለምታፈቅረው ሰው እኮ ብዙ አይነት ሰው መስዋዕት ብዙ መስዋዕት ይከፍላል ለሚያፈቅረው ሰው የእውነት ብዙ ነገር። ለምሳሌ ቢያንስ እዛ ካለችበት እስክትመጣ ጠብቀህ በስነ ስርዓት ማውራት፣ አንተ ስላፈቀርክ ብቻ የመጣልህን ቃላቶች እጅግ በጣም መቆጣጠር መቻል አለብን። ለምን ብትል አንተን እንጂ ያፈቀርካት እሷ አላፈቀረችህም። የባሰ እንድጠላን ያደረግከው አሁን ገባህ? እና የፈለገ አይደለም ለጠላት ራሱ ቢሆን አሲድ ነው ምደፋብሽ። ምን አይነት ጉራ ነው ወይስ ምን አይነት እንትን ነው እንደዛ የሚባለው? እና በጣም የማይሆን ቃል ነው የተናገርካት። ነገር ግን የማያዳግም መልስ ሰጥተሃለች በዚህ ቃልህ ብቻ ማለት ነው። ሶ እንደዚህ ለብዙ ጊዜ አትፍጠን። እንግዲህ አዋላቅም ጭንቀት ውስጥ ወይ ደግሞ ትንሽ እንትን ውስጥ ገብተሃል፣ ዲፕሬሽን ውስጥ ገብተሃል። ያ ይመስለኛል የምትናገረውን መቋቋም አቅቶሃል። የምትናገረውን እያወቅህ አይደለም። ግን ለእኔ ለሚፈቀር ሰው አፍቃሪው ሰው በጣም ብዙ መስዋዕት እንደሚከፍል አውቃለሁ። ነገር ግን የሚገርም መልስ እንትን የሰጠሃት አባ ማለት የሚገርም ንግግር ነው የተናገርካት። ኮሜንት ማስቀምጠላት አላሲድ ነው ምደፋልሽ ብለ ማለት ምደፋብሽ ብለ ማለት ነው። እና ምን ያስባሉ እስከነ ቤተሰቧ ብለ ታስባለ? ሄደሃል፣ ተግባብተሃል ከቤተሰቦቿ ከወንድሞቿ ከህዟ ታውቃል። ቢያንስ እኮ እሷን ብታስቀይም ቤተሰቧን ማሰብ አለብን። ቢያንስ በእነሱ ሄደ በልተጠጥተ ምን ብለን የመጣው ቢያንስ ማለት ነው። እና እንደዚህ አይነት መልስ በጣም የሚያስጠላው የለምኒ ደግሞ መልስ የሚገርመው ስማም፣ አንደኛ በቃ ቆራጥ መልስ የማያዳግም በቃ አለ አይደለ? ምንም አይነት እኔ አንተ ከጓደኛነት ውጪ ቤቴ ልምጣ ብለህ እንግድነት ከተቀበልኩ ውጪ እንደ ቶፊቅ እንደ ማሜ እንደነዚህ ነው አድርጌ የማይክ ምን። በእርግጥ ስትላፋኝ ዝም ብዬሃለሁ ብለሃለች። ስትቃለደኝ አሁ ዝም ብዬሃለሁ ብለሃለች። ነገር ግን አንተ ያ እንደዛ ስለምታቀርብህ ስለምትላፋት በቃ ኦልሬዲ ታፈቅረኛለች እሷን ብለህ አስበሃል ማለት ነው። እሷ ግን ለእንደነ ቶፊቅ እንደነ ማሚ አድርጋ ነው ሳለች። እና በጣም ተሳስተሃል። እነዚህ አንዳንዴ ያው በጣም ከመቀራረብ የተነሳ እዛ ውስጥ ገብተሃል። ኦኬ። ነገር ግን የእሷን መልስ አታውቅም ነበር፣ እስከዛሬ አልጠየካትም። ለዚህ ፍቅረኛ አይነች እኔ ነበረች ብለህ ማውራት አይጠበቅብህም። እና ደግሞ በጣም የገረመኝ ደግሞ ይሄ አሲድ ደፋብሻለሁ ያልከው ነው። በጣም ገርሞኛል። እንግዲህ እንደዚህ አይነት ቃል ከባድ ነው። የሚያስደስተ እኮ ሆንች የትማቀርም ካልሆነች ተዋት ለውሀ ከየትማት መጣም ስሬ ትክክል ትክክል። አቤ ቆረ እኔ ዩቲዩብ እንዳትሰራ ቪዲዮ እንዳትሰራ ስለ እኔ ዩቲዩብ እንዳታወራ እንደዚህ ሆኜ እንደዚህ ገብቼ እንደዚህ ወጥቼ ላንቺ ብዬ እንዳትል
እኔ ምንም ጎትቼ አይደለም፣ ና ብዬ አይደለም፣ ወድሃለሁ ብዬ አይደለም፣ ለአንተ የተለየ ቦታ ሰጥቼ አይደለም። እንደ ማንኛውም እንግዳ እንደሚመጣበት ሰው አክብሬ ተቀብያለሁ። በተረፈ ግን ለአንተ ምናልባት የሚያስደስት ከሆነ ብዬ ስታቅፈኝም ዝም ብያለሁ። ምንም ስታደርግ ስትላፋኝም ዝም ብያለሁ። ከዚህ በኋላ ግን ይህ እያለቃቀስክ በቀልድ አድርጋ አስመስለ የምታወጣቸው ቃላቶችህ እኔ ጋር ተቀባይነት የለውም። እኔ ለምለም ነኝ፣ የራሴ የሆነ ጊዜ አለኝ። ለማንኛውም ነገር ለሁሉም ጊዜ አለው። እኔ ዘልዛላ ሴት አይደለውም። በነገራችን ላይ ልከኝ ልነጠፍልህ አይደለም፣ ባናት አይደለም፣ በፎቅ ብትወረወር አይዶን ኬር። እኔ አልፈልግህም አልኩ፣ ደጋግሜ ነው የምነግረህ። አሁንም ቢሆን አልፈልግህም። አራት ነጥብ። በቃ ማልወደው ሰው አልወደውም። በግድ ላገባህ አልችልም። በግድ ባገባህ አሰቃያለሁ እንጂ አልበጀም። ላንተ የትዳር ሴት አልሆንህም ላንተ። ስለዚህ በእኔ ቪዲዮ እንዳትሰራ፣ በእኔ ቪዲዮ እንዳትሰራ። እንዴ እናት የለኝ አባ። እሺ እኔ ምን ላድርግ? እኔ ምን ላድርግ? አንተ እንደ ማንኛውም ጓደኞቼ ነህ፣ እንደ ማሜ፣ እንደ ቶፊቅ፣ እንደ ማንኛውም እኔ ቤት ውስጥ እናት አባቴን ወዶ ቤተሰቦቼን ወዶ የመጡት ጓደኞቼ ሁሉ እንደነሱ ነህ አንተ። በተረፈ የመጣው ሰው ግን እኔ ቤት ድረስ እግሩ የረገጠ ሰው በተአምር አስከፍቼው ልሄድ አልፈልግም። ያለኝ ቦታ ወስደዋለሁ፣ እንዳለኝ ሆንለታለሁ። የመጣው እኔን ብሎ ስለሆነ ሀገሬ ቡታጀራ የመጣ ሰው ቤቴ የገባ ሰው በተአምር አስከፍቼው ሄዱ አያውቅም። ይህንንም ልታውቁ ይገባል። እግዚአብሔርን ከሚኮነው በላይ ነው የምሆነው፣ ከሚደረገው በላይ ነው የምሆነው። ጉራጌ ሀገር ገጠሩ ሰጅኝ እንኳን ብባል ሁሉ ስራዬን ትቼ እኮ ነው ሶስት አራት ቀን እንግዳ ሲመጣ ማስተናግደው ቤት ውስጥ እማምላክን ስራዬን ትቼ በዛች ሶስት አራት ቀን እኔ አዲስ አበባ የተለያየ ሀገር ብሄድ ስንት ሪያሊቲውን በሰባራ ሲኒ ቡና ስጠጣ ማሳያችሁ ትክክለኛ ሪያሊቲው ህይወቴ ስለሆነ ብቻና ብቻ ነው እንጂ እንደ ማንኛውም ሰው ፕራንክ እያልኩኝ ብላላት ዩቲዩብ ነው አለ ቪዲዮ ነው ይታይልኛል። አልወድም። እና ወዳው ደግሞ በዛው ላይቭ ላይ ደግሞ ብዙ አይነት ሀሳብ ነው የምትቀያይረው። አንዴ ጸበል መግባት አለብኝ ትላለ፣ አንዴ ደግሞ በጣም የምትወደኝ ልጅ አለች፣ አንዴ ደግሞ ሼር ላይክ አድርጉ ምናምን ትላለ። እና የሆነ በቃ ምን የሚያምታታ ነገሮች ውስጥ ይታዩብሃል። እና በጣም ነው የገረምከኝ። እና የማያዳግም መልስ መስጠትሽ በጣም ነው የማመሰግነው። ለምን ብትይ ብዙ ሰዎች ፍቅር ሲጠየቁ ነገ ዛሬ ከነገ ወዲያ ብለው ሰውን ሁለት ወር ሶስት ወር ያሻሉ፣ በቃ ዝም ብለው ማለት ነው። እና አንቺም የማያዳግም በቃ እንደዚህ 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 የማይል መልስ በመስጠትሽ ግልጸኛ ነሽ፣ ደስ ትያለሽ ለምሊ ማለት ነው። አንተ እንደዚህ አትሁን። ለዛችኛዋ ለምትሄደው ራሱ ነገ ላይ ምታፈቅረኛልክ ምታፈቅረህም ላይ አትሾክል፣ አትሩጥ። እንደዚህ በቃ አሁን ለምለምን እንዳፈቀርክና በጣም ጸበሉ ሰዱኝ ልክ ልታብድ እንጨት በላክ ምናምን በቃ ልክ የማበድ ስሜት ነው የተሰማን የምትገልጸው። ግን በዛው ደግሞ ቅስፈት የምታፈቅረኝ ደግሞ አለች ጥርግበይ ምናምን የሚያፈቅሩ ሰዎች የምታፈቅራትን ሰው አው ልክ ነ ያንተ ላትሆን ትችላለች። ግን ብዙ ነገር ክፉ ነገር መናገር የለብም። አሲድ ነው ምደፋብሽ ሲጀምር አሲድ እሺ እንኳን ብላ ቢሆን እኮ ነው ማለት የፍቅር ጥያቄ አቅርበህላት እሺ በቃ ብለ ተስማምታችሁ ቢሆን እሺ ቢያንስ እሺ ብላኝ ነበረ ይህን ነገሯ ያናድዳል ይባላል። ግን አልጠየካትም። የራሷ የሆነ ህይወት አለኝ እያለች ነው። እኔ ከጓደኛ አድርጌ ነው መቀበል ላይክ ማሚ ቶፊቅ በቃ ሌሎቹ እንደምትቀበለው ነው የምትቀበል። ስለምትቀልድ ስለምትላፋ ምናምን እንደዛ ማሰብ አልነበረብህም። ስለዚህ እኔ በቃ ልክ እብድ እብድ እያደረገ ይሄ ይመስለኛል። ለማንኛውም ወደ ራስህ ተመለስ፣ ወደ ራስህ ተመለስ እና የራስህ የሆነች ትመጣለች። እና በቃ ማዳግም በእኔ ላይ በዩቲዩብ ራሱ አትስራብኝ ብላለች። በቃ በፍቅረኛ ነች ፍቅረኛ አይደለችም ምናምን በሚለው ማለት ነው። ስለዚህ ዝም ብለህ ራስህን አትጉዳ ወይም ደግሞ እንትን አትበል ለማለት እወዳለሁ። ማለት ምንም ትምህርት የሚሰጥ ነገር አልተናገርክም። አፍቃሪ ሰው እንደዚህ አይነት ነገሮች አያረግም። የሆነ በቃ በጣም የሚያወዛግብ ነገር ነው የሰራኸው። እና ለምሊ በዚህ አጋጣሚ እናመሰግናለን፣ የማያዳግም መልስ ስለሰጠች ማለት ነው። ሲጀመር ፍቅርም እንደሌላችሁ ኖርማል ጓደኛ
ማንኛውም ሰው ቤትሽ ልምጣ ሲል እንደተቀበልሽው ነገር ነው ግልጽ የተናገርሽው ማለት ነው። ቸሩ ራስህን እንግዲህ አረጋጋ። አውቀህም ይሁን ውሸት ብለሃለች፣ ነገር ግን በቃ በለምሌ እኔ ረክቻለሁ። ለትክክለኛ ህይወት ላላቸው ሰዎች ራሱ በቃ ፍቅር እሷ ከአንድ ሰው ካልያዘው አንዱኛው ሰው ቁርጡን ሲናገር ደስ ይላል፣ ያኛው ሰው አይጎዳም። እና ይህን ለማለት ዛሬ ቪዲዮ የመጣውላችሁ ይህን ይመስላል። እንግዲህ በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። ስለተከታተላችሁ አመሰግናለሁ። ባይ